በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 1 በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደሉምን? ትመኛላችሁ ለእናንተም አይሆንም። ትገድላላችሁ በብርቱም ትፈልጋላችሁ ልታገኙም አትችሉም። ትጣላላችሁ ትዋጉማላችሁ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ በምኞቶቻችሁም ትከፋፈሉ ዘንድ በክፉ ትለምናላችሁና አትቀበሉም። ቅዱስና ዘላለማዊ የሆንክ አባታችን እግዚአብሔር ሆይ በቸርነትህ በምህረትህና በፍቅርህ በእድሜያችን ላይ ይህችን ቀን የጨመርክልን እንደ በደላችን እንደ ክፋታችን እንደ ተንኮላችን እንደ ልባችን ሳይሆን እንደ ምህረትህ እንደ ቸርነትህ እንደ ፍቅርህን ብዛት ስላደረክልን እናመሰግናለን። አንተ አምላካችን ካለመኖር ወደ መኖር ያመጣህን ህይወት የሰጠህን ህይወት የዘራህብን አንተ ነህና እናመሰግናለን። በኑሯችን ሙታን ሳለን በኑሯችን ተቅበዝባዦች ሳለን ያሳረፍከን እረኛችን የፈለከን አባታችን አንተ ነህና ተመስገን። ቅዱስ አባት ሆይ አሁንም ደግሞ በፊትህ ያለነው ካንተ ልንማር ካንተም ተምረን ደግሞ ህይወታችን ተለውጦ ጌታ እግዚአብሔር ሆይ ማንነታችን ሁሉ ተቀይሮ አንተን ደስ የሚያሰኝ ኑሮ አንተን ደስ የሚያሰኝ ህይወት በህሊናችንም በሰውም ፊት የተመሰከረለት ማንነት እንዲሆንልን ነውና አንተ እንድታስተምረን እንለምናለን። የሰራዊት ጌታ እግዚአብሔር ሆይ አንተ ሁሉን ታውቃለህ፣ የልብን ታውቃለህ። ማንም ስለማንም ሊነግርህ አትፈልግም አሻም ጌታ እግዚአብሔር ሆይ አንተ እያንዳንዳችንን በዚህ ሰዓት እንድትመረምረን መርምረህም ደግሞ እንድታከም እንድትፈውሰን እንለምንሃለን። ጌታ ሆይ አንተ በመካከላችን እንድትገኝ የደከምነውን እንድታበረታን የጠወለግነውን እንድታለመልመን በኑሯችን በትዳራችን ግራ ለገባን ሁሉ አንተ መስመር እንድታሳየን እንለምንሃለን። ጌታ ሆይ ቃለ ህይወት ነው። በቃልህም ደግሞ ቀድሳቸው ተብሎ እንደተጻፈ ህይወት በሚሰጠው ቃል ቀድሰን ጌታ ሆይ በአንድም በሌላም በድፍረትም ይሁን በስህተት ባለማወቅ የሰራነውን በደልና ኃጢአታችንን ሁሉ ስለ ስምህ ብለህ ይቅር በለን። በፈሰሰው ደምህ ህሊናችንን ሁሉ እጠብልን። ክብር ምስጋና አምልኮ የሚገባ አንተ ነህና ጌታ ሆይ እናመሰግንሃለን። ከሰማያዊው ከቸር አባት ጋር ህይወት ሰጪ ከሆነው ከመንፈስ ቅዱስም ጋር ትክክል የሆንከው ዛሬም ዘወትርም ለዘላለሙ አሜን። ዛሬ እግዚአብሔር ቢፈቅድ የምናየው ርዕስ ለመውሰድ ትንሽ ከብዶ ነበር። ምናልባት ቁጥር 2 ላይ ያለው አትለምኑም እና አትቀበሉም በሚል ርዕስ እንኳን ብናየው የምንችል ይመስለኛል። ሰፋ ያሉ ሐሳቦች የሆኑ ናቸው። ጥልቅ የሆኑ ሐሳቦች ናቸው። ይሄንን ቃል በእውነት ዛሬ የምንማረውን እያሰብኩት በነበረበት ሰዓት በጣም እኔ ፐርሰናሊ በጣም የነካኝ ቃል ነው። ይሄ ቃል በእውነት መቼም ከእግዚአብሔር እንደሚሰማ ሆነን ቁጭ ካልን እግዚአብሔር በትክክል ብርሃን ስለሆነ ያለውን ነገር ያለውን ጉድለታችን ድካማችን በደንብ አድርጎ ያሳየና የምንበረታበትን ጸጋ ይሰጠናል። እና እስኪ እንጀምር። ሁላችንም ከእግዚአብሔር እንደሚሰማ ሆነን ተቀምጠን እንድንሰማ አደራላለሁኝ። ቅድም አንብቤዋለሁኝ። ምዕራፍ 4 ከቁጥር 1 እንጀምራለን። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደለምን ይላል። ትመኛላችሁ ለእናንተም አይሆንም ይላል።
ሐዋርያው ቅዱስ ያዕቆብ ስለምኞት አስቀድሞም ነግሮናል ምዕራፍ 1 ላይ። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ብሎ አስቀድሞ ነግሮናል። ይሄ አሁን እዚህ ጋር ከእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ የሚለው ይሄ ውስጣዊውን የሆነውን ብቻ ሳይሆን የውስጥን ሰላም ማጣቱን ብቻ ሳይሆን እርስ በእርስ ያለው ጠብ፣ ክርክር፣ ጦርነት ከወዴት ይመጣል ነው እያለ ያለው። እና ይሄ ከብልቶቻችሁ እስከሚዋጉ ከነዚህ ከምኞቶቻችሁ አይደለምን ይላል። ምኞቶቻችሁ የሚወልዳቸውና የሚወልዷቸው ናቸው ይላል። ምኞት ሲል እዚህ ጋር መጽሐፍ ቅዱስ እርግጥ እንድንመኝ ነግረናል፣ በጎን ምኞት አይደለም። እንደውም መዝሙር 37 ላይ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጣል ይላል። ይሄ ምኞት ነው፣ የልብ መሻት ምኞት ነው። ጤናማ ስላልሆኑ ምኞቶች ነው እየተናገረ ያለው ሐዋርያው ያዕቆብ። ከነዚህ ከምኞቶቻችሁ አይደለምን ይላል። ምኞቶቻችሁ ስጋዊ የሆነ ምኞት ልንለው እንችላለን። ይሄንን ምኞት ቅዱስ ጴጥሮስም ልክ እንደዚሁ በመልእክቱ ላይ ወዳጆቼ ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እለምናችኋለሁ ይላል። ስለዚህ ይሄ በእናንተ ዘንድ አለመግባባት፣ ክርክር የሚያመጣ በጉባኤ ዘንድ፣ በወንድም በእህቶቻችን ዘንድ፣ በክርክሮቻችን በነገራችን ላይ አውርደነው ማለት ነው። አውርደነው ቤታችን ውስጥ ማስገባት እንችላለን። በነገራችን ላይ ቤታችን ውስጥ አስገቡትና ወይም ቤታችን ውስጥ እናስገባውና ከወንድም ከእህቶቻችን ጋር ከዘመዶቻችን ጋር ከትዳሯችን ጋር ሁሉ ጸብና አለመግባባት የሚመጣው ከምኞቶቻችን ነው፣ ክፉ ከሆኑ ምኞቶቻችን ነው። የሰልፍ አምቢሽን ራስን ብቻ በማየት ራስ ተኮር የሆነ ምኞት፣ ይሄ ምኞት ያው ቅድም የልብን መሻት ይሰጣል ያለው በእግዚአብሔር የተወደደው ሳይሆን ይሄ ምኞት በእግዚአብሔር ቃል ያልተገራ ምኞት ልንለው እንችላለን። በእግዚአብሔር ቃል ያልተገራ ምኞት ሁሉ ለኔ ማለት በቃ ራስ ተኮር የሆነ። ስለዚህ ምን ይላል? ትመኛላችሁ ለእናንተም አይሆንም ይላል። እንደውም ምኞቱ ከብዶ አልፎም ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም፣ ትጣላላችሁ፣ ትዋጉማላችሁ ይላል። ምን ያህል እንትን እንዳለ ነገር ግን አትለምኑምና ለእናንተ አይሆንም ይላል። ነገር ግን አትለምኑምና ለእናንተ አይሆንም ይላል። ምንድነው እያለ ያለው? አሁን እንደዚህ ማለት አንዳንድ ጊዜ እውነቴን ነው የምላችሁ፣ መቼም ብዙ መባላቶቻችንን ብዙ ጸብ ውስጥ መግባታችንን ምናምን ሳየው አንዳንድ ጊዜ እግዚአብሔርን እናምነዋለን እንዴ ብዬ እንድጠይቅ ያደርገኛል። ማለት ሁሉ ከእግዚአብሔር ነው፣ ከእግዚአብሔር ካልሆነ የምንቀበለው ነገር የለም። እርሱ ይከፍታል፣ የሚዘጋ የለም። እርሱን ደግሞ ይዘጋል፣ የሚከፍት የለም። ተንገብግበን ያለ እግዚአብሔር ፈቃድ የምናገኘው የለም። ወይም ተጣልተን እና ተናክሰን የምናመጣው ወይ ገድለን ተዋክተን የምናገኘው ነገር የለም። ስለ ጥበብ እንኳን እኮ ሲናገር ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱ ይሰጠዋል ነው ያለው ባለፈው።
ስለዚህ ይሄ ምኞቶቻችሁ ስል በእግዚአብሔር ቃል ያልተገሩት ምኞቶቻችሁ ነው ማለት ነው። በእግዚአብሔር ቃል ያልተገራው ምኞታችን በቃ ይሄ የስጋ ምኞታችን ራሳችንን ብቻ ያየው ራስ ተኮር የሆነው ምኞት እንደ እግዚአብሔር ፈቃድ ያላለው ምኞት ይሄ ምኞት በፊቱ ያለውን ነገር ሁሉ የሚጥስ ነው። ግን መጨረሻው ገደል ነው። ጦርና ጠብ የሚያመጣ ነው። ትዋጋላችሁ። እና እንደዚህ የሚያደርገን ይሄ ምኞት ነው። ስጋው የሆነው ምኞት ነፍስን የሚዋጋው ምኞት ነው። ታዲያ ሐዋርያው ቅዱስ ያዕቆብ እያለ ያለው ነገር ግን አትለምኑምና እነዚህን ሁሉ ነገሮች ታደርጋላችሁ ብላችሁት ያልተቀበላችሁት እያለን ነው። አትለምኑም ስላለመናችሁ ነው እያለ ነው። አትለምኑምና ለእናንተ አይሆንም ማለት በቃ እየካብን በራሳችን ጥበብ እየካብን ሲፈርስ በእውነት ቆም ብለን ማየት አለብን። አትለምኑምና ለእናንተ አይሆንም ማለት ምንድን ነው? መለመን እኮ እኛ ራሱ መቼም አንዳንዴ ሁሉ ነገር እናስበውና ሁሉ ነገር ዝግትግት ይላል። በቃ ዝግት ይላል። ከዛ በቃ እንዴ ይሄ በቃ ምንም እንትን የለውም ብለን በቃ ተስፋ እንቆርጣለን። ሁሉ ምንም የለውም ብለን እግዚአብሔር ግን በወጀብና በአውሎ ነፋስ እንኳን መንገድ አለው የተባለ ነው። እንደውም በዚያን ጊዜ እግዚአብሔር ብዙ መንገዶች አሉት። እናንተ በቃ የለውም ይሄ ነገር ባልነው ውስጥ ማለት ነው። አትለምኑምና አትቀበሉም አለ። ለእናንተ አይሆንም። ወገኖቼ ለትንንሽ ነገሮችም ቢሆን መለመን አለብን። እግዚአብሔር አባታችን ነው። በቃ አባ አባት ብለን የምንጠራበትን የልጅነት መንፈስ እንደተቀበለን ይነግረናል እግዚአብሔር ቃል። ልጅ አባቱን አባዬ እንዲያድርግልኝ ሲለው ልጁ የሚጠቅመው ነገር እስከሆነ አባትየው እርግጥ አቅም እስካላነሰው ድረስ ያደርግለታል። አቅም የማያንሰው ሁሉን ቻይ የሆነው እግዚአብሔር፣ ሁሉ በእጁ የሆነው ወገኖቼ፣ እግዚአብሔርን አንዳንድ ጊዜ እንዳታሳንሱት። እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ እግዚአብሔር፣ ዓለማትን ሁሉ የፈጠረ በቃሉ ይሁን ብሎ የፈጠረ ረቂቅ የሆነ በድንጋዩ ስር ያለችዋን እንኳን ትል የሚመግብ በቅጠሎች ጀርባ ላይ ያለውን ስትራክቸር ዲዛይኑን ሁሉ የሰራ ሰማያትን ሁሉ ያበጃጀ ለእኛ እስትንፋስ የሰጠን ለእያንዳንዳችን አሻራችንን የሰጠን ስንወለድ ለእያንዳንዳችን የራሳችን ዲኤንኤ የፈጠረልን ወንድና ሴት አድርጎ የፈጠረን እግዚአብሔር ነው። እግዚአብሔር ኃያል ነው። እግዚአብሔር ጥበቡም የማይደረስበት ረቂቅ ነው። ማን ነው ተክልን ፈጥሮ ፍራፍሬ ለሰው ልጆች ምግብ እንዲሆን የሰጠ? እግዚአብሔር ነው። ውሃውን የፈጠረ እንድንጠጣው፣ እንድንረካበት፣ እንድንታጠብበት፣ እንድንጸዳበት፣ እንድንዝናናበት ሳይቀር የፈጠረ ማን ነው? እግዚአብሔር ነው። ልጆችን የሰጠን፣ ትዳር የሰጠን እግዚአብሔር ነው። አእምሮአችንን አርግቶ ተቀጥረን ስራ እንድንሰራ የዕለት እንጀራን የሰጠን እግዚአብሔር ነው። እግዚአብሔር ነው። በእያንዳንዱ ቀን ህይወታችን ላይ እጁ የሚታየው እግዚአብሔር ነው። ፕላኔቱን ሁሉ የያዘው ያ እግዚአብሔር የኛ አባት ነው። ዕለት ዕለት የሚመራን
ይሁን ብሎ የሚደነቁ ሰማያትን የፈጠረ ከዋክብትን ሁሉ የረጨ እግዚአብሔር በድካማችን የሚራራልን የሚያዝንልን ነው እግዚአብሔር። የዕለት እንጀራችንን ስጠን ብለን ዕለት ዕለት የምንጠይቀው እግዚአብሔር ነው። ይሄንን እግዚአብሔርን አትለምኑምና ለእናንተ አይሆንም አለ። ብዙ ጊዜ አልተቀበልነው ስለማንለምን ነው። የራሳችንን ሩጫ ነው መሮጥ የምንፈልገው። በራሳችን ከሄድን ከሄድን ከደከምን በኋላ እስኪ ይሄ ነገር አልሳካልኝ ጸልዩልኝ እንላለን። ሳንጋጋት ሳንደማ እኮ እግዚአብሔር ሊሰጠን ይችል ነበር። በትንንሾቹም ነገሮች የእግዚአብሔርን ፈቃድ መጠየቅ አለብን፣ እግዚአብሔርን መለመን አለብን። ወገኖች የምንበላው ያስገባ ነው ገዝተን ያስገባ ነው ማዕድ እንኳ ቢሆን አባቶ የዕለት እንጀራችንን ስጠን ብለን መጠየቅ አለብን። አውሮፓውያን እኛ የዕለት እንጀራ አንጠይቅም ብለው ነበር። ምክንያቱም እኛ ከዕለት አልፈን ዓመታት ላይ ገብተናል። አሁን የዕለት እንጀራ ጥያቄ አይሆንብንም ብለው ነበር። ግን የዕለት እንጀራ ጥያቄ ሆነባቸዋል። እየቆሰሉ አይደለም። ከቆሰሉ በኋላም እርግጥ እግዚአብሔር ይቀበላል፣ እግዚአብሔር ይሰጣል። ግን ሳንቆስል መቀበል እየተቻለ ስለዚህ አትለምኑምና ለእናንተ አይሆንም አለ። አትለምኑምና ስለዚህ እንድንለምን ነው የሚጋብዘን። ቁጥር 3 ላይ ደግሞ የሚገርም ንግግር ታያላችሁ። ይሄንን ተናግሮ ትለምናላችሁ በምኞቶቻችሁም ትከፋፈሉ ዘንድ በክፉ ትለምናላችሁና አትቀበሉም አለ። ስለዚህ ለምን አልተቀበልኩም ብለን ስናስብ ወይ ስላለመንን ነው ወይ ደግሞ በክፉ ስለለመንን ነው። ትለምናላችሁ በምኞቶቻችሁ ትከፋፈሉ ዘንድ በክፉ ትለምናላችሁ ይላል። ይሄ በክፉ ትለምናላችሁ ማለት ልብን በሚያየው በእግዚአብሔር ፊት ሮንግ በሆነ ሞቲቭ በተሳሳተ ምን እንደምለው አላውቅም በአማርኛው ሮንግ በሆነ ሞቲቭ መለመን ማለት ነው። ማለት በቃ ጸልያለሁ ጸልያለሁ ልንል እንችላለን በሰው ፊት። ግን እግዚአብሔር ልብን ነው የሚያየው፣ ልብን ነው የሚመረምረው። ሁሉን የሚሰጥ የሚያቅተው የሌለ እግዚአብሔር ፊት እየለመንን ነው። ምክንያቱም የእግዚአብሔር ቃል እኮ ይላል፣ ምን ይላል? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያን ለሚያንኳኩ ይከፈትለታል ይላል። እንደውም ጌታ እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ እንዲፈጸም ለምኑ ትቀበልማላችሁ ብሏል ብለን እንጸልያለን ወይም እንለምናለን፣ ግን አንቀበልም። ሐዋርያው ያዕቆብ እያለ ያለው ይህንን ነው። በክፉ ትለምናላችሁ የሚለው ቃል የሚሰመርበት እዚህ ጋር ትለምናላችሁ በምኞቶቻችሁም ትከፍሉ ዘንድ በምኞቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉም ማለት። በክፉ ትለምናላችሁ ማለት ይሄ ሮንግ ሞቲቭ የሆነው ትክክለኛ ያልሆነው መሻትና መፈለግ ሰውን ሊያሳምን ይችል ይሆናል። መቼም እንዲሁ ካመጣ ነው አይቀር። ለምንድን ነው ማለት ቆም ብለን እስኪ ለምንድን ነው ለምን ጸለይን ለምን ፈለግን ለምን ለመንን የሚለውን ነገር እግዚአብሔር ያየዋል። ለምን ለመንን? ኢቭን አሁን ለምሳሌ እንዲሁ እንኳን ወደ እናንተ ከመምጣታችን በፊት በአገልግሎት ደረጃ እንኳን ጌታ ሆይ አገልግሎታችንን ባርክልን የምንለው ለምንድን ነው? አገልግሎቱ ሲባረክ
በሚያመጣው ክብር አገልግሎቱ ሲባረክ በሚያስገኘው ጥቅም ወይስ ምንድነው? ያንን ሞቲቭ እግዚአብሔር ያየዋል። ልብን ስለሚመረምር ያየዋል እግዚአብሔር ያንን። ስለዚህ ይከለክላል። የአገልግሎትን በረከት እንኳን እንትን ያደርገዋል። ወደ እያንዳንዳችን ህይወት ደግሞ ስንመጣ የምንለምነው ነገር ለምንድን ነው የለመነው? ዝም ብለን ኢጎአችን ፉልፊል ለማድረግ ኢጎአችንን ለመሙላት ያንን እንትን የሚለንን ነገር ለማስተንፈስ ለዛ ነው ወይስ ደግሞ በእውነት የሰዎችን ጥቅም ሰዎች የሚጠቀሙበትን ነገር እያሰብን ወይም እግዚአብሔርን ክብር እየናፈቅን ነው ከልባችን የምናደርገው? እግዚአብሔር እንደ ሰው የሚሸወድ አይደለም። ማለት ማንንም ቢሆን አገልጋይንም ቢሆን ልንሸውድ እንችላለን። እግዚአብሔር ግን እንደሱ አይደለም። እንደውም እንደተባለው ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ብሎ የተናገረው እግዚአብሔር ራሱ ነው። እኛንን ሰዎች ፊትን የምናየው፣ እግዚአብሔር ግን ኢንቴንሽኑን ያዋል። ለምንድን ነው የሚለው ያየዋል። ስለዚህ ትለምናላችሁ በምኞታችሁም ትከፍሉ ዘንድ በክፉ ትለምናላችሁ እና አትቀበሉም ማለት። በክፉ ትለምናላችሁ እና አትቀበሉም። እንዲሁ በቃ ጸልዬበታለሁ ለማለት ያህል ነው እንጂ እንደውም አንዳንድ ጊዜ ሙሉን ሁሉንም እርምጃ እግዚአብሔር የለበትም። እንደውም እኛ ነን በቃ የምንሮጠው፣ ሁሉም ሩጫ በእኛ ነው። እግዚአብሔር ማድመጥ የለውም። እንደውም ሩጫው ራሳችን ነው። በቃ ሁሉንም ነገር ማድረግ የምንፈልገው እንዲሁ ግን በቃ ጸልየንበታል እንዲና ለማለት ያህል እናደርገዋለን። እግዚአብሔር ግን ልብን ስለሚያይ አትቀበሉም፣ ለእናንተ አይሆንም ነው እያለ ያለው። እንድንለምን ፈልገዋል፣ ግን ኢን ሮንግ ሞቲ በተሳሳተ ሁኔታ በተሳሳተ ምክንያት በተሳሳተ ምንጭ እግዚአብሔርን እንድንለምነው ደግሞ አልፈለገም። ጄኒዊን በሆነ ለምንድን ነው ይሄንን በመስጠት ላይ የምናውቀው ነው። ለሰዎች የሆነ ነገር ስናደርግ ከምን ተነስተን ነው የምናደርገው? ልክ እንደዛ ሁሉ እዚህም ጋር ስንጸልይ ከእግዚአብሔር የሆነ ነገር ለመቀበል ስንፈልግ ሪሊ ለምንድን ነው የፈለግኩት ብለን ቆም ብለን ማሰብ አለብን። ለምንድን ነው በጎ የሆነ ምክንያታዊነት ያስፈልገናል። ይሄን ነገር የፈለኩት ከወንድሜ ከፍ ብሎ ለመታየት ነው። ይሄን ነገር የፈለኩት ከእህቴ ከፍ ብሎ ለመታየት ነው። ግን ላይላዩን የተቀባው ሌላ ነገር ነው። በቃ ኢትስ ኦኬ ኢትስ ጉድ ቱ ሃቭ ምናምን ነገር ብለን እንቀባባዋለን። ግን ሪሊ ስናስበው ውስጡን እግዚአብሔር ሲመረምረው የውድድር ህይወት ስለጀመረን የፈለግነው ውድድር ቅልጥ ያለ ውድድር ውስጥ ስለገባን ነው። እግዚአብሔር እንደሱ አይወድም። ስንለምነው የምትለምኑትን አታውቁም እንደተባለው እንዳይሆን የምንለምነውን ነገር አጠርተን አውቀን ቅዱስ አባቱ ይሄን ነገር ፈልጋለሁ ብንለው እግዚአብሔር ቸር ነው፣ ይሰጣል፣ ያደርጋል። ሳይነቅፍ በልግስና ይሰጣል። እግዚአብሔር አባት ነው። ስለዚህ ስንለምን በቅንነት ሆነን በእውነት በቅንነት ደግሞ መለመን ማለት ሁሉን ቻይ ከሆነው ከእግዚአብሔር ፊት ራስን ማዋረድ ነው። እኔ አልችልም አንተ ትችላለህ ማለት ነው። በቃ ድል ሳትቃቡ እኮ ደም ሳትቃቡ ድል ማግኘት ትችላላችሁ። በስራ ቦታችሁ ሁሉ
ሳትናከሱ እግዚአብሔር ድልን ይሰጣችኋል። እና በክፉ እንዳንለምን ግን በክፉ እንዳንለምን ይቀጥልና ቁጥር 4 ላይ አመንዝሮች ሆይ ይላል። ወገኖቼ የእግዚአብሔር ቃል የሚገስጸው ሰው የተባረከ ነው። ምክንያቱም ዋጋ ከፍሎም ደግሞ መማር አለ። የእግዚአብሔር ቃል ሲናገር ዋጋ ሳንከፍል ነው ያስተማረን ያለው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ይላል። አዎ ምክንያቱም ልመናዎቻችሁ ከዚህ ከክፉ ምኞቶቻችሁ፣ ክፉ ምኞታችሁ ደግሞ ይሄ የዓለም ማለት ይሄ ክፉ ምኞቱ ማለት ነው። ዓለም ስንል ይሄ ቅጠላቅጠሉ፣ ባህሩ፣ ተራራው እያለ አይደለም። ክፉ ምኞቱን ነው ዓለም የሚለው። በክፉ ትለምናላችሁ አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን አለ። ምክንያቱም ይሄን ክፉ ምኞት ያመጣው የዓለሙን ነገር መመኘት ወይም ደግሞ ክፉ የሆኑ ምኞቶች ናቸው። ስለዚህ እዚህ ጋር ክፉ የሆኑ ምኞቶች ይይዙናል። እዚህ ጋር ደግሞ እግዚአብሔርን እየለመንን ነው ማለት። አመንዝሮች ሆይ ሲል ይሄ ስጋ ሴክሹዋል የሆነውን ነገር እየተናገረ አይደለም። ምንዝርነት ባል ያላት ወይም ደግሞ አንድ ባል ሚስት ያለው ሰው ከሌላ ሴት ጋር ወይም ከሌላ ወንድ ጋር የምታደርገው ሴክሹዋል ግንኙነት ምንዝርነት ይባላል። ልክ እንደዚህ ሁሉ ከእግዚአብሔር ሌላ ወይም ደግሞ ከእግዚአብሔር ውጪ ተስፋና ፍቅር የምንሰጣቸው ነገሮች ሁሉ በእግዚአብሔር ላይ እንዳመነዘርን የእግዚአብሔር ቃል ይነግራል። ሲናገር እንደውም ዮሐንስም ይነግራል ይህን ነገር፣ ዓለምን ወይም በዓለም ያሉትን አትውደዱ ይላል። ስለ ክፉ ምኞቱ ነው። በዓለም ያለውን አትውደዱ፣ በዓለም ያለው ሁሉ እርሱም ይላል። አያችሁ፣ የስጋ ምኞትና የአይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዓለምን ዲፋይን ያደርግልናል እዚህ ጋር። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ስለዚህ አመንዝሮች ሆይ ሲል ልባችሁ በዚህ በዓለሙ የስጋ ምኞት ተስቦ ለስጋ ምኞቶቻችሁ ማርኪያ የምትጸልዩ አመንዝሮች ሆይ። እንደውም ጌታ ግልጽ አድርጎ ለሁለት ጌቶች መገዛት እንደማይቻል ይነግረናል። እና ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ጥል ነው። ለዛ ነው ያዕቆብ አመንዝሮች ሆይ ብሎ የሚጀምረው። ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚወድ ሁሉ የሚፈቅድ ሁሉ ነው የሚለው። አያችሁ፣ ፈቃዳችን ነው። እኛ ፈቃዳችንን ለዓለም ምኞት ወይም ለክፉ ምኞት ስንሰጥ፣ ለስጋ ምኞቶቻችን አሳልፈን ስንሰጥ ነው የምንጠመደው፣ ትራፕ እንሆናለን። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። የዮሐንስን ይደግምልናል እዚሁ ላይ። እና ይህን እየተናገረ ያለው ወገኖቼ ላላመኑት እንዳይመስላችሁ፣ ላመኑት ክርስቲያኖች ነው እየተናገረ ያለው። ምክንያቱም ቁጥር 5 ላይ ሄዳችሁ ስታዩት ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ወይስ
መጽሐፍ በእኛ ዘንድ ያሳደረው መንፈስ መንፈስ ቅዱስ በቅናት ይመኛል ስለናንተ በከንቱ እንደተናገረ ይመስላችኋል ወይ? ዓለምን መውደድ በእውነት መቼም ጌታ ዓለም የምንለው ይሄ መልክዓ ምድሩ እንዳልሆነ ቅድም ተናግረናል። ጌታ እንደው ዮሐንስ 15ን ስናይ ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር፣ ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም፣ ስለዚህ ዓለም ይጠላችኋል አለ። በእውነት ደግሞ ገብተን ስናየው ከዓለም እንድታወጣቸው አልልም ይላል። ከዓለም እንድታወጣቸው አልልም ብሎ ጌታ በዚህ በጸሎተ ሐሙስ ላይ ይናገራል። እና ከምድረ በዳው እንድንወጣ አይደለም፣ ክፉ የሆነው ምኞት ከልባችን ውስጥ እንዲወጣ ነው ያዕቆብ እየተናገረን ያለው። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አዎ በክፉ ምኞት በዓለሙ ስንያዝ በራሳችን እችላለሁ እያለን ስንሄድ ትዕቢት ልባችንን እየሞላው ይመጣል። ነገር ግን በእግዚአብሔር ፊት እጆቻችንን ስንዘረጋ ጌታ ሆይ እኔ አልችልም አንተ ግን ትችላለህ፣ ቅዱስ አባት ሆይ ብለን በእውነት በቀና ልብ ስንጠይቀው ለትሑታን ግን ጸጋን ይሰጣል ይላል። ትዕቢተኝነት እኔ በራሴ እችላለሁ ነው፣ ምንም እንትን አያስፈልገኝም። ወደዚህ ምድር በራሴ ጥበብ ነው የመጣሁት እንደማለት ነው። ማንም ወደዚህ ምድር ያለ ፈጣሪ የተፈጠረ ፍጥረት የለም። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ነገር ግን ጸጋን አብልጦ ይሰጣል ይላል። ስለዚህ ይሄ ስሩ ወይም ምንጩ ክፉ ምኞታችን ነው። በቃ ሳንለምንም ማለት ነው። መጀመሪያ መሰረቱ ምንጩ ክፉ የሆነው ምኞታችን ነው። በምኞቶቻችን እንቃጠላለን። አንዳንድ ጊዜ ያስቸኩለናል። የጸሎት እንኳን ሰዓት ጊዜ እንድንሰጠው ሁሉ አይፈልግም። በቃ ሮጠን ለመወሰን ነው የምንሮጠው። ቆም ብለን ጌታ ሆይ ይሄ ነገር ካንተ ነው ብለን እንኳን ለመጠየቅ ጊዜ የለንም። ምኞታችንን እንከተላለን። ይህን የምለው በሁሉ መልካም የሚመስል ነገር ሁሉ መልካም አይደለም። እና ቆም ብለን ማለት ትዕቢተኛ በቃ በራሱ ነው ሁሉንም ነገር በቃ ምንም፣ እንደውም አንዳንድ ሰው እኔ እግዚአብሔር አያስፈልገኝም ሁሉ ይላል። ማድረግ የምችለው ነው። ግን ወገኖቼ ሳይነቀፍ በልግስና የሚሰጥ አባት ነው እግዚአብሔር ያለ። ይሄን ያለና እግዚአብሔርን ልንጠይቀው በቃ ብዙ በቃ በሮንግ ሞቲቭ በተለይ ይሄንን ነው ላሰምርበት የምፈልገው። ምንድን ነው ማለት የሆነ ነገር ስንፈልግ ሪሊ ምንድን ነው ለምንድን ነው የፈለግ ነው ብለን መጠየቅ አለብን። ማለት እንደ እግዚአብሔር ቃል የተገራ ምኞት ነው ወይስ እንደ እግዚአብሔር ቃል ያልተገራ ምኞት ነው? ይህን ምኞቴን እግዚአብሔር ቃል ይደግፈዋል አይደግፈውም ብለን ቆም ብለን ማሰብ አለብን።
ሞቲቭ የተሳሳተ ከሆነ ለምን የሚለው መልሳችን አጥጋቢ ካልሆነ በምንም ተአምር ረፍት አይሆነንም። ትርፉ ደግሞ እንደ እግዚአብሔር ቃል ያልተገራ ምኞት ጸብ ያመጣል። በትዳር ውስጥ ክርክር ነው፣ ጸብ ነው፣ አለመስማማት ነው። በቤተሰብ ደረጃ ልክ እንደዚሁ ከምኞቶቻችን ነው። በቃ እንደ እግዚአብሔር ቃል ያልሆነ ምኞት፣ በእግዚአብሔር ቃል ያልታየ ምኞቶቻችን ክርክር ያመጣል። በአገልግሎት ውስጥ ክርክር ጠብ ይሆናል። ምክንያቱም የአገልግሎቱ ስር ማለት ነው ሲታይ የራስን ክብር መስራት ወይ በዛ ውስጥ የራስን ማንነት የራስን እጅ ማሳየት በዛ ውስጥ የሚገኘውን የገንዘብ ጥቅም መጠቀም። ያው ዛሬ ላይ አገልጋዮች የሚያጣላቸው ነገር ያ ነው፣ ክፉ ምኞቶቻቸው ናቸው። በመንፈሳዊ ዓለም ውስጥ በመንፈሳዊ ነገር ውስጥ እንኳን ክፉ ምኞቶች አሉ። በእግዚአብሔር ቃል ያልተገራ ምኞት፣ የተሳሳተ ሞቲቭ እንዴ! እውነቱን ለመናገር እኮ ጳውሎስን ለማስገደል ሰዎች ጾመዋል። ጳውሎስን ለመግደል ማለት ነው ጾመዋል። መንገዱን የሳተ ማለት ነው። መንገዱን የሳተ ምኞት ወይም ሞቲቭ ሌላ የሆነ የተሳሳተ መንገዱን የጠፋ እንደዛ በሚሆንበት ጊዜ ብንለምንም አንቀበልም። አንዳንድ ሰዎች ሰማለሁ፣ ለምንድን ነው ይሄ አገልግሎት የማይባረከው? ለምንድን ነው ይሄ አገልግሎት የማይባረከው ይላሉ። ግን ለምንድን ነው ይሄ አገልግሎት መባረክ ያስፈለገው ብለው ግን ለመጠየቅ አይፈልጉም። ይገርማል። ትላንት ሰኞ ዕለት የሐዋርያት ስራን ስናነብ በጌታ በኢየሱስ ክርስቶስ ስም ብላቴናዎችህ በጌታ በኢየሱስ ክርስቶስ ስም ስንፈውስ ወይም ደግሞ ፈውስ ሲደረግ ለብላቴናዎች በድፍረት ቃልህን እንዲናገሩ ስጣቸው አሉ። ማለት ሞቲቭ ሰዎች እግዚአብሔርን ቃል አውቀው እንዲለወጡ ነው እንጂ ከዛ በኋላ 3000 ህዝብ ወይም 5000 ሰው ይመጣል የሚል ምንም እንትን የላቸውም። ግን አንድም ሰው ቢሆን እንኳን ይዳን የሚለው ነበር ልባቸውን ያዘው ሞቲቭ። ስለዚህ እግዚአብሔር ሰማቸው። ስለዚህ ዛሬ ላይ እግዚአብሔርን የሆነ ነገር ስንለምነው ይሄን ነገር በእርግጥ ለምንድን ነው የምለምነው ብለን ቆም ብለን ማሰብ አለብን። አይኖቻችን ልባችን መጨፈን የለበትም። በእግዚአብሔር ፊት ይሄ ነገር በእርግጥ ያስፈልገኛል ጌታ ሆይ ብለን መጠየቅ አለብን። ለዛ ነው ወገኖቼ ይሄን ነገር ስላልጠየቅን እንዲሁ ቀምተን እንኳን የወሰድናቸው ነገሮች ዘመናችን አስነክሰውናል። እና ለዛ ነው እድለኝነት ነው የእግዚአብሔርን ቃል መማር ሳይከፍሉ ዋጋ ሳይከፍሉ በቃ እንደ ስኮላርሺፕ መማር ማለት ነው። ስለዚህ ጸሎቶቻችንን የዛሬው ትምህርት በደንብ አድርጎ ያጠራልናል። የማንጸልይም ደግሞ አይ ይሄማ በቃ ዝም ብሎ እንትን ማድረግ ነው ለምንል ደግሞ ማለት ነው ቆም ብለን እንድንጸልይ አትለምኑም እና ለእናንተ አይሆኑም ስለሚል መጣላት አይደለም ወገኖቼ። ልንታገል ልንጣላ እንዲያሉ እኮ እንዲያደረጉ እኮ በቃ በብርቱ ትፈልጋላችሁ ሁሉ ነው የሚለው። ግን ይሄ ሁሉ ነገሮቻችሁ ጸሎት የለውም ስለዚህ አትቀበሉም ነው እያለ ያለው።
በብዙ ነገሮች ኦርጋናይዝ እንድንሆን ተፍ ተፍ ልንል እንችላለን። ግን የሚበልጠውና ትልቁ ነገር መጸለይ ነው። ሰዎች ጸሎትን እንደምንም በቃ እንደ ኤክስትራ ነገር ነው የምናየው ብዙ ጊዜ። በቃ ኤክስትራ ነገር ነው። እስኪ እንጸልይበት ያለ ሰውማ አንዳንዴ በቃ መስራትም የፈለገ አይመስለንም። ይሄ ምን አሁን ጸሎት አስፈልጎ በጣም በቃ እንትንላለን። ግን መሰረት ነው ወገኖቼ። ስላልጸለይን ብዙ አልተቀበልም። ወገኖቼ መቼም ቤታችሁ በሰላም ቤታችን ልበል ይቅርታ በሰላም ያልተሞላ ከሆነ ቆም ብለን የጸሎት ህይወታችን መመርመር አለብን። እንለምናለን። ትዳራችን እንደምናስበው እየሄደ ካልሆነ እንደፈለግ ነው ስትራይቭ እንደምናደርግለት እንደምንታገልለት እየሄደ ካልሆነ ቆም ብለን እንይ። ምናልባት ምንጩ እየጸለይን እግዚአብሔርን እየለመን ነው ላይሆን ይችላል። ስለዚህ ቆም ብለን እንድናይ ነው ነገሮቻችንን ሁሉ። በእውነት ያዕቆብ የበሰለ ክርስቲያን እንድንሆን ነው የሚያደርገን የያዕቆብ መልእክት። ያዕቆብን መልእክት የማይቀበሉ ብዙ ሰዎች አሉ። ለምን? ቻሌንጅ ስለሚያደርግ ነው። ህይወትን ቻሌንጅ ያደርጋል። ወገኖቼ ይህንን ትላንትና ነው እያነበብኩት። ህይወቴን ነው እንደዚህ ያበጥራል። በቃ የእግዚአብሔር ቃል ያበጥራል። የቱ ጋር ነው የቆመው? የቱ ጋር ነው ያለኸው ነው የሚለው። እንድንሸሸግ አይደለም። በቃ ንስሐ መግባት ያለብን ነገር ካለ ንስሐ እንድንገባ፣ ጌታ ሆይ ስራኝ፣ ለውጠኝ፣ እንደ ቃልህ መኖር እፈልጋለሁ፣ ቃልህ እውነት ነው ተብሏል፣ በቃ እውነት በሆነው ቃልህ ቀድሰኝ ልንለው ይገባል። ሁላችንም ልንሰራ ነው ወደ እግዚአብሔር ቃል የመጣ ነው እና ሊሰራን ስለፈለገም ጭምር ነው እግዚአብሔር እየተናገረን ያለው። በሮንግ ሞቲቭ የምንጸልይ ቆም ብለን ጸሎታችን እንድናስተካክል፣ የማንጸልዩም ሰዎች ካለን ደግሞ እንድንጸልይ፣ ክፉ ከሆነ ከስጋ ምኞትም ደግሞ እንድንርቅ ነው የዛሬው ጭብጥ የሆነው ትምህርት። እግዚአብሔር በእውነት በዚህ በተማርነው ደግሞ ስራ እንድንሰራበት፣ ማለት ልክ እንደ መስታወት አይቶ የሚሄድ ሰውን ሳይሆን በእውነት ቃሉን ሰምተን ደግሞ በህይወት የምንኖርበት የምንታዘዝበትን ቃሉን ከሚያስፈጽምበት ኃይሉ ጋር ጌታ ወደኛ እንዲልክልን በመንፈሱም ደግሞ ህይወታችን እንዲመራ ጸሎታችን ነው። እግዚአብሔር ይመስገን። ስብሐት ለእግዚአብሔር። እዛላችሁ ለሁላችሁም ጥያቄው ላይ ትንሽ ሀሳብ ለመስጠት ነው። ምናልባት ጥያቄው የተጠየቀው ጥናቱን ላይ በተነገረው ትኩረት ተደርጎ ከሆነ መልሱ ተሰጥቷል፣ በትምህርቱ ላይ ማለት ነው። በአጠቃላይ ግን ስለ ጸሎት ባለን ነገር፣ ስለ ልመና ባለን ነገር ለምን ጥያቄዎቻችን መልሶቻቸው ቶሎ አይመጡም? ለምን ይዘገያሉ? ለሚለው ግን መልስ መስጠት እንችላለን። ብዙ የእግዚአብሔር ቃል የሚናገረው ሀሳብ አለ። ግን ምንድን ነው አሁን ቀድም ወንድማችን ዲያቆን ሰለሞንም እንደጠቀሰው የመጀመሪያው አቀራረቡ ያ ነው መሆን ያለበት። ያው የእግዚአብሔር ቃል እንደነገረን ማለት ነው አቀራረቡ መሆን ያለበት ያ ነው። የሚያስፈልገንን እንዲሰጠን እንጂ የምንፈልገውን መሆን የለበትም። ይሄንን መለማመድ አለብን። እግዚአብሔር ለኑሯችን የሚያስፈልገን ወይም ለኛ ይሆናል የሚለውን ነገር እንዲሰጠን። ምክንያቱም የምንፈልገው ከሆነ የተጠቀሱት ነገሮች የተብራሩት ነገሮች ይከሰታሉ እኛ ላይ። ምክንያቱም በራስ ወዳድነት እንለምናለን፣ ለማግኘት ስንል በልህ እንነሳለን፣ ከሰዎች ጋር እንጣላለን፣ ለማግኘት ስንል ኃጢአትን ወንጀልን ልንሰራ እንችላለን። ለዛ ነገር በቃ እረፍት አንሰጥም፣ ቦታ አንሰጥም። በቃ ያለን ነገር ሁሉ በዛ ነገር ላይ ይባክናል ማለት ነው። ስለዚህ ረድኤትም የለውም ከእግዚአብሔር ጋርም
ጥል ይሆናል ማለት ነው። ግን በአጠቃላይ እግዚአብሔር ለኛ የሚያስፈልገንን እንዲሰጠን ሲሆን ነገሩን ትክክል ያመጣዋል። እግዚአብሔርም ለኛ የሚሆነውን ምክንያቱም መቼም ወደዚህ ምድር ሲያመጣን እግዚአብሔር ለኛ የሚጠቅመንም ነገር አስቦልን ሊሰጠንም ጭምር ነው። ግን ትልቁ ነገር ምንድነው? ልመና ከእግዚአብሔር ጋር፣ ጸሎት ከእግዚአብሔር ጋር መገናኘት እንደሆነ መዘንጋት የለብንም። በቃ ሙሉ ለሙሉ እሱን ልናውቀው ምንችለው መገናኛችን ያ ነው። ይሄንን ልበልና ወደ ጥያቄው ስመጣ ስንጸልይ ያው በበጎ ነገር ሆነን ስንጸልይ የታወቀ ነገር ነው። በዛ ሆነን በበጎ አቀራረብ ሆነን ግን መልስ ላናገኝ እንችላለን። ይሄንን ማወቅ ይገባናል። በበጎ አቀራረብ ሆነን መልስ ላናገኝ እንችላለን። መልስ ላናገኝ የምንችለው እኛ ባሰብነው ጊዜ ከሆነ ነው። እሱ ባሰበው ጊዜ ከሆነ ግን ይሆናል። ስለዚህ ባስፈለገን ጊዜ ሳይሆን ባስፈላጊው ሰዓት እግዚአብሔር ይሰጣል ማለት ነው። ባስፈለገን ጊዜ ሳይሆን ባስፈላጊው ሰዓት ይሰጣል። እዚህ ጋር ክርስቲያኖች በጣም ተረተው ሊጠብቁ የሚገባ ጥያቄያቸውን ሊጠብቁበት የሚገባ አንድ ሶስት ነጥብ ብናገር ደስ ይለኛል። የመጀመሪያው ነገር ምንድን ነው? ለምን ይዘገያል የምንለው፣ አንደኛ እግዚአብሔር እኛን መስራት የሚፈልገው ነገር ይኖራል። ያን ነገር ከማግኘታችን በፊት ያ ነገር ትክክል ነው ሊሰጠን ይችላል። ግን ያ ነገር ከመምጣቱ በፊት እኛ ለዛ ነገር ትይዩ፣ ለዛ ነገር በትክክል እግዚአብሔርን በማስደሰት የምንኖርበት ነገር እንዲሆን እግዚአብሔር እዛ ሌብል ላይ እንድንመጣ ይፈልጋል። ከዚህ በፊት እዚህ ላይ ይሁን አላውቅም አንድ ምሳሌ ተናግሬ ነበር። አንድ ምሳሌ ትዝ ይለኛል። ያቺ ከነናዊቷ ሴት ትዝ ትላችሁ እንደሆነ የጸለየችው ወይም ደግሞ ክርስቶስን የጠየቀችው ልጄ ማርልኝ ብላ ስትለምን ስትጮሁ ትዝ ይላችኋል። ልጄ ማርልኝ እና የዳዊት ልጅ ሆይ ማረኝ ብላ ነው የቀረበችው። ልጇ በጋኔን ስለተያዘች እንዲፈውስላት ነው። ዝናውን ሰምታ ነው ይቺ ሴት የመጣችው። የማንን ዝና? የክርስቶስን ዝና። ምን ይፈውሳል፣ ያደርጋል፣ በሽተኞችን ይፈውሳል፣ የተራቡትን ያጠግባል፣ ይመግባል። በቃ ዝናውን ሰምታ የመጣች ሴት ናት እና የዳዊት ልጅ ሆይ ማረኝ እያለች ነው ይቺ ሴት የተጠጋችው። እንግዲህ ይቺ ሴት የዳዊት ልጅ ሆይ ማረኝ እያለች ስትጠጋ ተመልከቱ፣ ዝም ነው ያላት። ክርስቶስ ይሄንን ሳይሰማ ቀርቶ ነው እንዴ? አይደለም። በሚገፋፉ ሰዎች፣ ብዙ ገበያ በሚያህል ህዝብ መካከል እኮ ጨርቁን እኮ ነክታ ደሟ የቆመላት ሴት ኃይል ከሱ እንደወጣ አውቋል። እንኳን የዳዊት ልጅ ሆይ ማረኝ ብላ የጮች ለምትመጣ ሴት ቀርቶ ማለት ነው። ነገር ግን መልስ አልሰጣትም፣ ዝም ነው ያላት። እያበረታች ጩኸቷን እያበረታች መጣች። ልክ ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት እንዳለ ማለት ነው። በመቆየት እርሱ ጋር ከሱ ጋር ጊዜን በማጥፋት ማለት ነው። እንደገና እየደጋገሙ መለመንን ያሳያል። ያ ምንድን ነው? ከእግዚአብሔር ጋር እንንቀራረብ ያለንን ነገር ቢውልድ እያደረገው ይመጣል ማለት ነው። እና እየተጠጋች እየጮኸች ይቺ ሴት አለማቋረጥ ስትጮህ ደቀ መዛሙርቱ እባክህ ይቺ ሴት ትጮኋለች እና ሸኛት አሉት። እግዚአብሔር ይመስገን እንደዚህ አይነት ቅዱሳን እግዚአብሔር በዙሪያችን ስላስቀመጠልን ለእኛ እንደዚህ በቃ ወደ እግዚአብሔር ክብር እንደዚህ ራስ እኛን የሚያስጠጉ ብዙ የእግዚአብሔር ሰዎች ጸጋ የበዛላቸው ሰዎች አሉ። ልክ እንደዛው ሐዋርያቱ ነገሩት ትጮሃለች። ሳይሰማ ቀርቶ አይደለም ጌታችን። በኋላ ምንድን ነው ያላቸው? እኔ የመጣሁት ለእስራኤል ለጠፉት ነው የመጣሁት እንጂ ለአሕዛብ አይደለም። ሴትዮዋ አሕዛብ ናት፣ ለእስራኤል ቤት ነው የመጣሁት አለ። እንግዲህ ተመልከቱ፣ አድሎ ያደርጋል እንዴ ክርስቶስ? አያደርግም። ይሄንን እንድንረዳው ይገባል። ነገር ግን ለምንድን ነው ይችን ሴት እንደዚህ ያደረጋት ያለን እንደሆነ ክርስቶስ እንድትመጣ የሚፈልግበት ፖዚሽን አለ። እዛ ላይ እንድትመጣ ይፈልጋል። ይቺ ሴት የዳዊት ልጅ ሆይ ማረኝ እያለች ነው የመጣችው። ይቺ ሴት ድምጿን እያስተጋባች ነው። በኋላ ተመልከቱ፣ ለእስራኤል ቤት ነው የመጣሁት ሴት እናንተ ምንድን ነው የምታሰባችሁ? እዚህ ላይ ተስፋ ቆርጣችሁ እኮ ነው የምትሄዱት። መልሳችሁ ትለምናላችሁ እንዴ?
ከራሱ ከባለቤቱ በቃ የመጣውት ለእስራኤል ወገን ነው ሲላችሁ ተስፋ ቆርጣችሁ ጸሎታችሁን ታቆማላችሁ። ይህች ሴት ግን አላቆመችም። እንደገና ደጋግማ ጠየቀች። ለእስራኤል ቤት ነው የመጣውት ሲል አንቺ አሕዛብ ነሽ እያላት ነው። ስለዚህ አሁን ከእስራኤል ቤት እንዳልሆነች ሲገባት መሄድ ነበረባት ይቺ ሴት። ነገር ግን የእግዚአብሔርን ታላቅነት በውስጧ የተረዳች ትመስላለች። ለጋስነቱን፣ ደግነቱን ለሰዎች የሚያስብ እንደሆነ የተረዳች ትመስላለች ሴትዮዋ። ሁኔቷ በትክክል በተሰበረ መንፈስ የመጣች ሴት ናት። በተሰበረ መንፈስ ትምጣ እንጂ ተመልከቱ፣ ትምጣ እንጂ እንድትመጣ እንድትገባለት የሚፈልግበት ቦታ አለ ክርስቶስ። ስለዚህ ለእስራኤል ቤት ነው ሲላት ይቺ ሴት ተስፋ ቆርጣ ወደኋላ አላለችም። አብዝታ መጮ ጀመረች። አብዝታ ስትጮ ምን አለ? የልጆችን እንጀራ ለቡችሎች መስጠት አይገባም ነው ያላት። ይህን ሰማማ በቃ ክው ብለን እንጠፋለን ከዛ ቦታ። እኔ እውነቴን ነው የምላችሁ፣ እኔ ብሆን በቃ ተስፋ ቆርጬ ይሄዳለሁ። ይቺ ሴት አልሄደችም። የሚደንቅ ነገር ነው እንዴ! እንዴት ነው እንደዚህ ድርቅ አልሽው አንቺ እያልኩ ራሴ የመጀመሪያ ጊዜ ወንጌሉን ሳነብ ራሱ እንደዛ አልነበር ለብቻዬ። እና በጣም የሚገርም ነገር ነው ይቺ ሴት የተናገረችው። ልክ እዚህ ጋር ነው እንግዲህ ተመልከቱ፣ ጌታ ሆይ ማለት ጀመረች። አሁን ልመናዋን እያስተካከለችው እንድትመጣ የሚፈልግበት ነገር ላይ ተመልከቱ። የዳዊት ልጅ ሆይ እያለች ነበር የመጣችው። አሁን ግን ጌታ ሆይ ብላ ቡችሎችም ተመልከቱ፣ ቡችሎችም ከልጆች የተረፈውን ፍርፋሪ ይበላሉ፣ ይለቅማሉ፣ ያገኛሉ፣ ከዛ የተፈረፈረውን ስትል፣ አሁን ተመልከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንድትመጣ የፈለገበት ነጥብ ይሄ ነበር። መጀመሪያ የዳዊት ልጅ ሆይ ብላ መጣች፣ አሁን ጌታ ሆይ አለች። የዳዊት ልጅ ማለቷ ለእስራኤል ብቻ ነው። ስለዚህ እሷ ግን አሕዛብ ናት። ጌታ ማለቷ ግን ጌታ ለሁሉ ነው። ስለዚህ ወደዚህ ፖዚሽን በትክክል እሱ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንደሆነ እርሱ አምላክ እንደሆነ ወደዚህ ፖዚሽን እንድትመጣለት ስለነበር የፈለገው። ስትመጣለት እንዲህ አይነት እምነት በእስራኤል እንኳን አላየውም ማለት ተመልከቱ። እና ምንድን ነው ለማለት የፈለግኩት፣ አንዳንድ ጊዜ እግዚአብሔር ጸሎታችንን የሚያዘገየው እኛ እንድንመጣለት የሚፈልግበት ቦታ አለ። እዛ ላይ እስክንመጣ ድረስ ዝም ይለናል። ምክንያቱም ሰዎች ሲያጡ ነው እግዚአብሔር ፊት የሚቀርቡት። ብዙ ጊዜ ለምስጋና ከምንቀርብ ይልቅ በልመና የምንቀርበው ጊዜ ይበልጣል። ወገኖች እውነቴን ነው የምላችሁ፣ ባጣነው ነገር የምንለምነው ነገር አንዳንድ ጊዜ ደግሞ ይገርመኛል። እኔ ራሴ የሆነ ነገርን እንፈልግና ከሆነ ከሰዎች ጋር ተወያይተን ተነጋግርን ስናጣው ያንን ነገር ሳይሆንልን ሲቀር አይ እንግዲህ መጸለይ ነው እንላለን። ጸሎትን የመጨረሻ መፍትሄ አድርገን ነው የምናስቀምጠው። ይሄ የሚገባ ነገር አይደለም። ጸሎት የመጀመሪያ መፍትሄ ነው መሆን ያለበት እግዚአብሔር እንዲያመለክተን። ስለዚህ ለምንድን ነው የመጀመሪያው ነገር እኛን ሊሰራ ሲፈልግ እግዚአብሔር ነገራችንን ያዘገየዋል? ሁለተኛ ይቅርታ እንትናችሁን ሰዓታችሁን ወሰድኩ፣ ግን በጣም ውስጤ ምጥ ስላለው ነው ይሄ ነገር። ሁላችንም የምንገናኝበት ከእግዚአብሔር ጋር የምንገናኝበት ነገርም ስለሆነ ነው። ሁለተኛው ነገር ምንድን ነው? እግዚአብሔር ድንቅና ያልተለመደ ፈጽሞ ደግሞ ያልተጠበቀ ነገር በውስጣችን መስራት ሲፈልግ ነገሮችን ያዘገያቸዋል። ምንድን ነው እግዚአብሔር ልክ የኛ አእምሮ እንዳስቀመጠው በዛ መልክ የሚሰራ በዛ አይነት ሁኔታ የሚሰራ አድርገን አንዳንድ ጊዜ ስናስቀምጠው ያ አሰራርና ያ አካሄዳችን ትክክል እንዳልሆነ እሱ ከዛ በላይ እንደሆነ ሊገልጽልን ደግሞ ሲሰራ ነገሮችን ያዘገየዋል። ትዝ ይላችኋል እነዛ ሶስቱ ህፃናት በእሳት ለንጉሱ ላሰራው ምስል አንድ ሰግድም ሲሉ በእሳት እንዲጣሉ አደረገ። በእሳት እንዲጣሉ ከማድረጉ በፊት ተመልከቱ፣ እንኳን እግዚአብሔር አምላካችን ያድነናል አሉና እግዚአብሔር ባያድነን እንኳን ተመልከቱ፣ ባያድነን እንኳን አንተ ላቆምከው ምስል አንሰግድም ባያድነንም ባያደርግልንም እንኳን አለ። ይሄን ጊዜ ምን አደረገ? ሰባት እጥፍ አንድዱት ነው የተባለ።
ሰባት ጥፍ እሳቱ ነደደ። ተመልከቱ፣ ሰባት ጥፍ እሳቱ ነደደ። ይሄ ሁሉ ሲሆን እግዚአብሔር አይዟችሁ፣ እኔ አለሁላችሁ፣ አድናችኋለሁ አላላቸው። ለምን? በእምነት ማለፍ የሚገባቸውን ነገር ማለፍ ስለነበረባቸው በእምነት ተመልከቱ። ድንቅ የሆነ ነገር በእኛ ውስጥ እንዲመጣ በእምነት እንድናልፍ በነገሮች ላይ ያዘገየናል። ያን ነገር እስክታገኙ ድረስ ልትዘገዩ ትችላላችሁ። እግዚአብሔር አልመለሰላቸውም፣ አይዟችሁም ብሎም አላጽናናቸውም። ሰባት ጥፍ አንድዱት ተባለ። ሰባት ጥፍ ነደደ፣ አስገቧቸው፣ ወደ እሳት ጣሏቸው። ተመልከቱ ወገኖቼ፣ ወደ እሳት ሲጥሏቸው በእሳት ውስጥ ይንቀሳቀሱ ይዘምሩ ነበር ይለናል። ተመልከቱ፣ በእሳት ውስጥ ወዲያ ወዲህ ይሉ ነበረ። በምን ውስጥ? በእሳት ውስጥ። ከእሳት አላዳናቸውም፣ ከእሳት አላወጣቸውም። ያዳናቸው ከእሳት አውጥቶ አይደለም፣ እሳት ውስጥ ሆነው። ነገር ግን የእሳቱን ኃይል አጠፋው። እሳት ውስጥ ሆነው እሳቱን አበባ አደረገላቸው ማለት ነው። እንደውም አይደለም፣ አራተኛ ምስል ይታየኛል እስኪል ድረስ ንጉሱ ማለት ነው። ኧረ ጉድ ነው፣ አራተኛ ነገር ይታየኛል፣ አውጧቸው አለ። ሲወጡ ያሉት ሶስት ናቸው። አራተኛው ለምን አልታየም? ምክንያቱም አራተኛው በነፍሳቸው ለተወራረዱት ነው የሚታየው። አራተኛው ራሳቸውን ለሰጡ ነው የሚታየው። ልክ እንደዚህ እግዚአብሔር መምጣት ወደሚገባን ድንቅና ከኑሯችን ወይም ከህይወታችን አሁን ከታለንበት ነገር ይልቅ ሞር እግዚአብሔር እንድናውቀውና እንድንለማመደው ሲያደርግ በዛ ውስጥ ያሳልፋል። ይህም ያልኩበት ምክንያት ወገኖቼ የጸሎትን ኃይል በጣም ላሰምርበት ስለፈለግኩ ነው፣ በህይወቴ ስላየሁት ነው እኔም። ስለዚህ ሰው ምንም ነገር እንኳን ባያደርግ በጸሎት ከእግዚአብሔር ጋር ቢገናኝ እግዚአብሔርን እየተለማመደው ሲመጣ እግዚአብሔርን መፍራት ይጀምራል ማለት ነው። ስለዚህ እግዚአብሔር በእንዲህ አይነት መልኩ ጸሎትን ሊያዘገይ ይችላል። ጸሎታችን በዚህ መልኩ ሊዘገይ ይችላል። በሶስተኛ የማይፈቅደው ወይም የማይፈልገው ሲሆን እግዚአብሔር በዝምታ ውስጥ ያሳልፈዋል ነገር ነው። አንዳንድ ጊዜ ግን የሚደረጉ ተመልከቱ፣ ዘግይቶ የሚደረጉ ነገሮች የጸሎት ርዝማኔ የዘመን ርዝማኔ ለእግዚአብሔር ጸሎታችንን አስረሳው፣ እኛ ረስተነዋል። ቅድም ወንድማችን ሰለሞን ብሎታል። ምንድን ነው? እኛ ልንረሳው እንችላለን፣ እግዚአብሔር አይረሳውም። ያንን ነገር ይመልሳል፣ ዘግይቶም ቢሆን ይመልሳል። ለእኛ ግን ምንድን ነው የሚሆነው? ክስተታዊ ነው የሚመስለን። በቃ የሆነ ድንገት የመጣ ነገር ነው የሚመስለን። ነገር ግን አይደለም። እሱ ሳይረሳው ጸሎታችንን ስለ አሁን ጊዜው ስለሆነ በዛ ጊዜ መመለስ ስለነበረበት ነው፣ እኛ ወደምንመጣበት ነገር ላይ እንድንመጣ ስለፈለጋል ነው። እና ይሄንን ለማለት ነው። ሞር እንዲህ አይነት ነገሮችን ክርስቲያኖች መረዳት ስላለባቸው የበለጠ ወደ እግዚአብሔር ክብር ለመጸለይ ራሳቸውን ያተጋሉ ብለን እናምናለን፣ ከእግዚአብሔር ቃል አንጻር ማለት ነው። ስለዚህ በጣም ሊሰመርበት የሚገባ ነገር ስለሆነ ወገኖቼ በዚህ ህይወት በጣም መበርታት አለብን። እግዚአብሔርም በዚህ ነው እኛንን ሊያተጋንና ወደ ክብሩ ሊያመጣን የሚፈልገው። ስለዚህ በጸሎታችን ሞር የበለጠ መስጋት አለብን። ለእግዚአብሔር ክብር ራሳችንን መስጠት አለብን። ምክንያቱም በእኛ ውስጥ እግዚአብሔርን ሰዎች ሊያመሰግኑት የሚችለው እኛ በምናሳየው ነገር ነው እና ይሄንን ለማለት ነው። ብዙ የሚባሉ ነገሮች አሉ፣ ግን እርግጠኛ ነኝ ትምህርቱም ስለሚቀጥል ብዙ ነገር ማውራት እንችላለን።